የመሬት መንቀጥቀጡ ሚስጥር የቀይ ባህር መንገድ ወደ ኢትዮጵያ ከአፋር ጀምሮ እስከ አዲስ አበባ ድረስ ከሰሙኑ በተደጋጋሚ የመሬት መንቀጥቀጥ ማጋጠሙ ይታወቃል የመሬት መንቀጥቀጡ በሬክተር ስኬል አራት ነጥብ ዘጠኝ የተለካ ሲሆን ይህ በኢትዮጵያ ልምድ ትልቅ ሊባል የሚችል ነው የምድራችን ጨካኝ ረደ መሬት የተከሰተው በሃይቲ ሲሆን ለኬቱም ዘጠኝ ሬክተር ስኬል ነበር የመሬት መንቀጥቀጡ ከፍተኛ ጉዳት የሚያደርሰው ከስድስት ሬክተር ስኬል በላይ ነው በኢትዮጵያ ውስጥ ከአፋር ቆላማ ሰፍራዎች ጀምሮ እስከ አዲስ አበባ ከዚያም የኦሞ ሸለቆችን ተከትሎ እስከ ኬንያና ሞዛምቢክ ድረስ በተደጋጋሚ የመሬት መንቀጥቀጥ ያጋጥማል ይህም ታላቁ የምስራቅ አፍሪካ ስምጥ ሸለቆ እንቅስቃሴ የሚፈጥረው መሆኑን የዘርፉ ተመራማሪዎች ይናገራሉ ይህ እንቅስቃሴም ወደፊት አፍሪካንም እንዳህውር ኢትዮጵያንም እንዳገር ለሁለት የሰነድ ቃል ተብሎ የሚታሰበው የምድር እንቅስቃሴ ውጤት ነው የነገር እንዴት ነው የሚፈጠሩ የመሬት መንቀጥቀጦች ወደፊት ሊኖሩ ይችላሉ የትኛው አካባቢ በተለየ ተጠቂ ነው በአል ሊፈነዳ የሚችልበት ዘመን መቼ ነው አብራቸውን ቆዩ ኢትዮጵያ ስነ ምድር በስነ ምድር ጥናት የጊዜ ቀመር አቆጣጠር ረዘም በተለያዩ ጊዜያት ከመሬት ከርስ ከሚነሳ ክንፊት ጋር በተያዙ ብሎም በተከሰቱ ተደጋጋሚ የመሬት መንቀጥቀጦች የሳተ ጎሙራ ፍንዳቶች ምክንያት የተመሰረተ ነው የመሬት ገጽታ ተራራን ኮረብታን ገደላ ገደልና ሸለቆን ውዝትን ያካትታል የኢትዮጵያ ስነ መልካ ምድርና የመሬት ገጽታ በአመዛኙ የምስራቅ አፍሪካ ስምጥ ሸልቆ አካል በሆነው የኢትዮጵያ ስምጥ ሸልቆ ተጽዕኖ ስር የወደቀ ነው ታላቁ የምስራቅ አፍሪካ ስምጥ ሸለቆ ከ30 ሚሊዮን ዓመታት ገደማ በፊት መፈጠር የጀመረ ነው የምስራቅ አፍሪካ ስምጥ ሸለቆ ራሱን ችሎ በአፍሪካ ቴክቶኒክ ፕሌት መሰንጠቅ ለሁለት በመከፈል የተመሰረተ ሲሆን በአፍሪካ ቴክቶኒክ ፕሌት መሰንጠቅ የተመሰረተም ሁለቱ ክፍሎች አንድ 100 ኪሎ ሜትር ገደማ ውጥረት ባላቸው የመሬት ሳፌዶች ወይም ቴክቶኒክ ፕሌት የሶማሊያ ፕሌት እና የኑቢያ ፕሌት በመባል ይታወቃሉ የስምጥ ሸለቆ መመስረት ከነባር ሁኔታዎች ጋር ተጣምሮ ነው ምስራቅ አፍሪካን ሁን ያላትን ስነ መልካ ምድር ገጽታ የተላበሰችው እንደዚህ በሚሊዮን ዓመታት የሚፈጠር ክስተት እውነት ስለመሆኑ መጠራጠር ተገቢ ነው ግናውንም ባልንበት ባለንበት ዘመን የሚፈጠሩ ለዚህ ለዚህደት ክስተት ጉል ማሳያ ናቸው ለምሳሌውን እየተፈጠረ ያለው የመሬት መንቀጥቀጥ ስርጭት በካርታ ላይ ወደፊት ሊሰነጠቅ ያኮበኩበው በመሬት መንቀጥቀጥና በሰዓት ጎምራፍን ዳታ ምክንያት ለመሰንጠቅ እየተጠጋሙኑ እንረዳለን ታላቁ የምስራቅ አፍሪካ ስምጥ ሸለቆ ኢትዮጵያ ያለው ለሰንጥቁ ያልፋል ከፋርስ ውስጥ ማዕዘናት ጀምሮ ሸዋሮ ቤት ከሚሴን አካቱ አዋሽን ይዙ አዲስ አበባን ጨምሮ ወደ ታች ያልፋል በዚህ ምክንያት በእነዚህ አካባቢዎች በተደጋ የመሬት መንቀጥቀጥ እየተከሰተ ይገኛል ጉዳዩ አቡነ አዲስ አበባ ላይ በመፈጠሩ መንጋገሪያ ሆነ እንጂ አፋር ላይ ባልተለመደ ሁኔታ በተከታታይ መንቀጥቀጥ ከጀመረ ሰንብቷል በደቡባዊ አፋር ክልል ባለፉት አራት ሳምንታት ውስጥ የተለያየ መጠን ያለው የመሬት መንቀጥቀጥ ሲከሰት ነበር የአዲስ አበባ ዩኒቨርሲቲ የጂኦፊዚክስ ስፔስ ሳይንስ እና አስትሮኖሚ ተቋም ባለው ዘመናዊ መሳሪያ አፋር ክልል እየተከሰተ ያለውን የመሬት መንቀጥቀጥ መረጃ እየተከታተለ የነበረ ሲሆን የሆኑ የተከሰተው ይህንን እየተጠና በነበረበት ሳት ነው የመሬት መንቀጥቀጡ የተከሰተበት ቦታ በአፋር ክልል ፋንታሌ ና ዶፈን ጎምራ በተራራውና በቆላማ መጋጠሚ አካባቢ ነበር የስምጥ ሸለቆና የቀለጥ አለት መገናኛ ነው የመሬት መንቀጥቀጡ የሚጠበቅ ነው አፋር ለሰው ልጅ መኖሪያነት እጅግ አደገኛ ከሚባሉት መካከል ነው ሳይንቲስቶች ዘላንድ ኦፍ ዴዝ ወይም የሞት ምድር ብለው ነው የሚጠሩት ለዚህም ብዙ ህዝብ አይኖርበትም አካባቢው እጅግ ዝቅተኛ በመሆኑ ለኑሮ የሚመቻ አይደለም ዝናብ አያገኝም አፋር ሁ የሚንቀሳቀሰው መሬት ከባህር ጠለል በታች እስከ አ25 ሜትር ድረስ ወደ ታች ይዘልቃል የአሁኑ የመሬት መንቀጥቀጥም ያለፉት ምክንያቶች ምስራቅ አፍሪካ ለሁለት ለመሰንጥቅ በመሐልም ቀይ ባህር ለመፈንዳት የሚያደርገው እንቅስቃሴ ነው ምስራቅ አፍሪካ ለሁለት መቼ እንደሚሰነጥቅ በእርግጠኝነት መናገር የሚችል የለም ሳይንቲስቶች የተለያየ ዘመን የሚያስቀምጡ ሲሆን አሁን ያለው የሰው ልጅ ስልጣኔ ይደርስበታል ተብሎ አይታምንም ይህ የተፈጥሮ ሂደት ሙሉ ለሙሉ ተጠናቁ ምስራቅ አፍሪካን እንደ ማዳጋስካር ሙሉ ለሙሉ ተለይቶ ለማውጣት በመቶ ሺዎች ምናልባት ሚሊዮን ዓመታት ሊፈጅ ይችላል ከዚህ ቀደም ብሎ ግን በዚህ ስምጥ ሸለቆ አዳዲስ ተነንሽ አይቆች ሊወለዱ እንደሚችሉ ባለሙያዎች ይናገራሉ ኢትዮጵያ ውስጥ ከአሸጌና ጣና ውጭ ሁሉም ትላልቅ አይቆች በዚህ ሸለቆ ውስጥ እንደሚገኙ ይታወቃል ይህ ከዘመናት በኋላ ከስር የሚናጠው ባህር ፈንደቶ ከቀይ ባህር ጋር በመገናኘት ምስራቅ አፍሪካ ሰንጥቆ እንደ ማዳጋስካር በባህር የተከበበ ሌላ ሀገር ይወልዳል ኢትዮጵያን በዚህ ፍንዳታ ደውል ትከፈላለች ስንጥቃውና እንቅስቃሴው ግን አንዳች ረፍት ሳያደርግ አሁንም እንደቀጠል ነው የሰሞኑን የመሬት መንቀጥቀጥ ምክንያቱ ይህ ነው ይህ በአለም ሳይቀር ሚስጥራው የሚባለው ምድረ ብዳ ከአመት እስከ ዓመት የማይበርድ ረፍት የሌለው እሳተ ጉምራ ይንተከተክበታል አለት እንደ ጭቃቀልጡ ይፈስበታል ምድር ግራና ቀኝ የምትገፋፋበት ቄባርን የምትስብበት የትንግርት ምድር ነው ቄባር ከሰር ፈንድተው ከላይ ጋልቦ ይንሸለቁ እንደሚሞላው ሁሉም ሳይንቲስቶች ይስማሙበታል ይህ የማይቀር ነው የአፍሪካ አህጉር ወደ ጎን በመሄድ በጂኦሎጂካል ክፍፍል ምክንያት ልውልት ይከፍላል የመሰንጠቅ በመጨረሻም ወደ አዲስ የውቅያኖስ ተፋሰስ እንደሚሰጥ በጂኦሎጂስት ይታምናል ስንጥቆቹ በመሬት መንቀጥቀጡ ከኢትዮጵያ እስከ ኬንያ ድረስ ተፈጥሯል እንደ ዝናብ ባሉ ተፈጥሯዊ ነገሮች ምክንያት ስንጥቋውን ቀስ እያለመጠኑ መጠኑ እየጨመረ ነው መሰንጠቅ የሳተ ጎምራ ምስራቅ አፍሪካ በአጉሪቱ ምስራቃዊ ዳርቻዎች ለሁለት እንድትከፈል እያደረገ ነው ስንጥቆ በየአመቱ ከ25 እስከ 5 ሴንቲሜትር ድረስ እየሰፋ ነው ታላቁ ስም ሸልቆ በምድር ላይ ካሉ አስደናቂ የምድር ገጽታዎች ውስጥም አንዱ ነው አፈጣጥሩም ከምድር በታች ያሉ ኃይሎች የምድርን የላይኛው ወደብ በመሰንጠቅና ከሊባኖስ አንስቶ እስከ ሞዛምፒክ በመለጠጡ ነው በኢትዮጵያ ውስጥ ከሚገኙ የስምጥ ሸልቁ አካል ማለትም የምስራቅ አፍሪካ የስምጥ ሸልቁ ሲስተም በያስተ ሰሜን ምስራቅ ደቡብ ምዕራብ እስከ ሰሜን ከደቡብ አቅጣጫ ከአፋር ረባዳማ ቦታዎች አንስቶም እስከ ቀይ ባህር የሄደን ባሕረ ሰላጤ መገናኛ ድረስ የቱርካና ረባዳ ቦታዎች ድረስ የሚለጠጥ ከ1000 ኪሎ ሜትር በላይ ርዝመት ያለ ነው በማዕከላዊ ኢትዮጵያ የሚገኙ ታላቁ ስምጥ ሸለቁ የኢትዮጵያን ተራራማ ክፍሎች ወደ ሰሜናዊና ደዋይ ክፍሎች ለሁለት የሚከፍል ሲሆን ይህ የኢትዮጵያ ስምጥ ሸልቆ ሐይቆች በውስጡ በሁለት ተራራማ ቦታዎች ወለል ያለውን ስምጥ ሸልቆ አቅፎ የሚይዝ ነው ኢትዮጵያ ታላቁ ስምጥ ሸልቆ ተለይቶ የሚታወቀው በውስጡ በያዛቸው ዝዋይ ሻላ አባይታ ላንጋኑ አዋሳ ጫሞ፣ አባያ ሐይቆች ነው እዚያ ሁሌ መንቀጥቀጥና መፈንዳት አለም ሸለቆ ውስጣዊ ገፊቱን የሚተነፍስበት የቀለጠ አለቱን ወደ ላይ የሚተፋበት አካባቢ ነው ኤርታሌ ማለት በአፋር ቋንቋ የሚጨስ ተራራ ማለት ነው ቁመቱ 613 ሜትር 2011 ጫማ ሲሆን በከፍተኛ ረባዳማ ቦታ የሚገኝ በሙሉ በአለም ቦታ ላይ ከሚገኙትና በዝቅተኛ ስፍራ ላይ ካሉ እሳተ ጎምሮች አንደኛ እንዲሆን አድርጎታል በአጠቃላይ የሰሞኑን የመሬት መንቀጥቀጥ ምክንያቱም ይህ ነው ይህ ነገር ወደፊትም ሊቀጥል ይችላል አዲስ አበባ በታላቁ የምስራቅ አፍሪካ ስምጥ ሸለቆ ውስጥ ጫፍል የምትገኝ ሀገር በመሆኗ የዚህ እስካስ ልባ ናት አዲስ አበባ በውስጡ አፍል አለም ፍሏዋ ሰፈር የሚባለውን በተለየ በተደጋጋሚ መሬት እንቅስቃሴ ያለበት ነው የሚፈላው ሁሌም የዚህ ሙቀት ውጤት ነው በዚህ አካባቢ ረጃጀም እንፀዎች አይገነቡም ባለሙያዎች አዲስ አበባ ላይ የሞሆነ በታላቁ የምስራቅ አፍሪካ ስምጥ ሸለቆ ቀጠና ውስጥ በሚገኙ ከተሞች ህንፃዎች ሲገነቡ ይህን ታሳቢ ማድረግ እንደሚገባቸውም በተደጋጋሚ ጊዜ ይናገራሉ አበቃን መልካም ጊዜን ትመኘን